እንግዲህ አዲስ አበባ ዩኒቨርሲቲ ነው የተማርሽው። የመጀመሪያ ድግሪሽን በፖለቲካል ሳይንስ እና በዓለም አቀፍ ግንኙነት ነው። ሁለተኛ ድግሪሽን ደግሞ በዓለም አቀፍ ግንኙነት ይዘሻል። ድርሰት፣ ፖለቲካ እንዴት ነው ዝምድናቸው? ፖለቲካል ሳይንስ ትምህርት ከልጅነቴ ጀምሮ የሚማርከኝ ትምህርት ነበር። ምክንያቱም ምናልባት አባቴ የሚያነባቸው መጽሐፍት የታሪክ መጽሐፎች፣ ብዙ ጊዜ ፖለቲካ ውስጥም ነበረ። በደርግ ጊዜ የኢሰፓ አባልም ስለነበረ በፖለቲካ መማረኩ አስገራሚ አይደለም። ግን እኔ እሱን በትንንሹ እያየሁኝ ስላደግኩኝ እሱን ነው የሚመስለው ሁሉ ነገሬ። በዛ ሳቢያ ብዙ የፖለቲካ መጽሐፍትን፣ ብዙ የታሪክ መጽሐፍትን፣ የታሪክ ጥናታዊ ፊልሞችን እናይ ነበረ እና በዛ የተነሳ ተማረኩኝ። ፖለቲካል ሳይንስ ነው መማረው ብዬ አስብ ነበር ገና የሁለተኛ ደረጃ ትምህርት ቤት ተማሪ ሆኜ። እንደ መታደል ሆኖ የታሪክ መምህሮቼ ደግሞ በጣም አስገራሚ ነበሩ። ኮከበ ጽባ፣ በነገራችን ላይ አቶ ጌታቸው ምናልባት እንደ በሆነ አጋጣሚ እየሰማ ከሆነ የታሪክ መምህሬ ህይወቴን ከቀየሱት ሰዎች አንዱ ነው እሱ። ና ፊልሞችን ያሳየን ነበር። የዓለም ጦርነት የተካሄደው ማድረግ የሌለበትን ነገር ከሚከፈለው በላይ ከሚጠበቅበት በላይ እያደረገ የሚያስተምረን መምህር ነበር። ቁጭ ብሎ የመምህራን ላውንጅ ውስጥ እንደ ግለሰቦች ታሪክ ነበር የሚተርክልን። ታሪክን ልክ የፍቅረኞች ታሪክ ይመስልሽ ነበረ። ለምሳሌ ሂትለር እንዴት አድርጎ አውሮፓን የመቆጣጠር ህልም እንዳደረበት ሲያስረዳን አመተ ምህረት አይደለም የሚያሸመድደን፣ ወይም በዚህ አመተ ምህረት የሆነ ነው ብዙ ጊዜ የምንማረው አይደል፣ እንደዛ አይደለም የሚያስተምረን። ና ለምን ያ ነገር ከየት መጣና ለእኔ እንደ ስነ ጽሁፍ ነበረ ታሪክን መማር የዛ ጊዜ። ስለዚህ በጣም መማረክ ነበር። በዛ ሳቢያ ያው አዲስ አበባ ዩኒቨርሲቲ የመግባት እድል ሲያጋጥመኝ የመጀመሪያ ምርጫዬ እሱ ነበረ። ብዙ ሰዎች አባቴን ጨምሮ ባይስማሙም ከዛም በኋላ እንግዲህ ጥሩ ተማሪ ነው የነበርኩ ይመስለኛል፣ በጣም ወድጄው ስለተማርኩኝ። ከስነ ጽሁፍ ጋር አይገናኝም ይሄኛው። ምን ልበል፣ ስሜቴን የሚኮረኩር ፖለቲካ በጣም ያገባኛል ብሎ ከሚያስቡ ሰዎች መካከል ነኝ። እከታተላለሁ፣ ብዙ ነገሮችን ያስደስተኛል። ስለ ፖለቲካ ማወቅ፣ ማንበብ፣ የፖለቲካ አስተያየት መስጠት፣ እንደዚህ ነገሮች ከኔነቴ ግማሹ እሱ ነው ብዬ አስባለሁ። ስነ ጽሁፍ ዝንባሌ ነው ለእኔ፣ ዛሬም ድረስ ጠንካራ ዝንባሌ ሊሆን ይችላል። አሁን 3 መጽሐፍት ስላወጣሁኝ የማከብረው በጣም የሚያስደስተኝ ነገር ነው ይሄኛው። አሁን ለምሳሌ የስራ ዘርፌም ከዚህ ከተማርኩት ነገር ጋር ስለሚገናኝ ስለሚከፈለኝ የምሰራው ነው። ግን ደግሞ በጣም ደስ ብሎኝ የምሰራው ሁልጊዜ አዲስ ነገር እንድማር የሚያበረታታኝ ስራ ነው የፖለቲካ ሳይንስ ትምህርቴ። ስነ ጽሁፍ ግን ደስታዬ ነው። እየሳብኩ ነው የምጽፈው። በጣም ደስ እያለኝ ወይ ደስ ሲል ነገር እያልኩ ነው የምጽፈው። ና ሁለቱ የሆነ ሚዛን የሚሰጡኝ ይመስለኛል እንደ ሰው። ና ሁለቱም ለእኔ ደስ የሚሉ እኩል የምወዳቸው ነገሮች ናቸው ማለት ይቻላል። ፖለቲካ ብዙ ሰዎች በተለያየ መንገድ ሲገልጹት እናያለን። በድርሰቶች መሀልም ጎሸም ስታደርግም እናያለን። ስለዚህ በደንብ እየኖርሽ ነው ለማለት እኮ መድፈር ይቻላል አይደል? አዎ፣ ያገባኛል ስሜቱ ሁሉም ሰው ጋር ያለ ይመስለኛል። ሁሉም ሰው ከፖለቲካ የሚያመልጥ አይመስለኝም። አሁን እናንቺ ዝ ስናወራ ፖለቲካ አለ ውስጡ አይደለ? የስልጣን ግንኙነት ያለበት ቦታ፣ የሰዎች ግንኙነት ያለበት ቦታ ሁሉ ፖለቲካ አለ። ስለዚህ ህይወታችን ላይ ተጽዕኖ የሚያሳድሩ ውሳኔዎች የሚተላለፉበት ነገር እስከሆነ ድረስ ፖለቲካ ለሁላችንም አንድ የሚያገባን ነገር ነው ብዬ አስባለሁ። ከዛ ባለፈ ግን እንግዲህ በጽሁፍ ውስጥ ስለማካተት ካወራን ስነ ጽሁፍና ፖለቲካን ለማቀናጀት ሞክራለሁ። ብዙ ጊዜ በማያሰለች መልኩ ወይም ደግሞ ምናልባት ጋዜጦች ላይ ትንተና ሊቀርብ ይችላል። በጣም ማራኪ ትንተና የሚያቀርቡ ሰዎች ይኖራሉ። በአንድ ንድፈ ሀሳብ ላይ ተመስርተው ኒሼ እንዲያለ እንትና እንዲያለ እያሉ የሚያቀርቡ ሰዎች አሉ። እኔ ፖለቲካን ሳወራ ግን እንደ ሰው ሰውኛ አርጌ እንደ ህይወት ነው የማወራው። ና አብዛኛው ምናልባት በትምህርቴ የተማርኩትን የትንተና ክህሎት እዚጋ አላመጣውም፣ ሁለቱን አላጋጫቸውም። ግን ፖለቲካን የማወራው እንደ መደበኛ ታሪክ ነው ብዬ ነው ማስበው። ወደ ሰራሻቸው መድረኮች እንለፍና አብዛኛው መድረኮች ላይ ጽሁፎች በጣም አነቃቂ ናቸው። ለሰዎች ትልቅ ደስታ ይሰጣሉ። ሰዎች በጉጉት ጭምር ነው የሚያዩሽ። ና መድረክ ላይ ስራዎችን ከማቅረብሽ በፊት ምን ያህል ትዘጋጃለሽ? ልምድ ስታደርጊያለሽ ወይ? በጉጉት እንደሚያዩኝ አላውቅም ነበር። በጣም ደስ ያሰኛል እንደዛ ከሆነ። በጣም የመድረክ ሰው አልነበርኩም ለረጅም ጊዜ ይመስለኛል። ጽሁፉን እችለዋለሁ ይመስለኛል፣ በአንጻራዊ ሁኔታ ከመድረክ ጋር ሲወዳደር። ከኔ በጣም የተሻሉ የመድረክ አንባቢዎች አሁንም አሉ፣ በፊትም ነበሩ፣ ወደፊትም ይኖራሉ ብዬ ነው የማስበው። ግን ራሴን ሆኜ ነው የማነበው። ለምሳሌ የትረካ ክህሎት ስለሌለኝ ልክ ለምሳሌ አሁን በእውቀቱ በጣም ማራኪ የትረካ ክህሎት አለው አለ በቆት ስዩ እንደዛ አይደለሁኝም። ግን ህይወትን መሆን እችላለሁ ብዬ ወሰንኩኝ። ምክንያቱም የሆነን ሰው ለመምሰል እንደ እንትና ስቲ ልተርክ እንደ ለምሳሌ እንደ ሀረገ ወይን አይነት አተራረክ ልተርክ ብዬ ብነሳ አይሆንልኝም ስለማውቀው። በቃ ልክ እንደማወራው ለምን አላነበውም ወይም ደግሞ እንደምጽፈው ለምን አላነበውም ብዬ ወሰንኩኝ። ና ሰዎች ወደዱት፣ አጋጣሚ ሆኑ፣ ደስ ይላል፣ እግዚአብሔር ይመስገን። ልምምድ በጣም የምፈራው ነገር
ሰዎች ፊት መቅለል ነው። አንድ ሁለተኛ ደግሞ መድረክን አለማክበር በጣም የሚያሳፍረኝ ነገር በመድረክ ላይ እሱ ነው። እና ሶስትም ሰው ቢሆን የሚያዳምጠው እዛ ውስጥ ከተቀመጡ ሰዎች ወይም ደግሞ 200 ሰው ተጠርቶ 10 ሰውም ቢመጣ ለእኔ አንድ ነው። እዘጋጃለሁ ጽሁፉን፣ የቱ ጋ እንደማቆም፣ የቱ ጋ ሰዎችን እንደምመለከት እዘጋጃለሁ። እና የት እንደሚሄድ ማን እንደሚመጣ አልጠይቅም። መድረክ ላይ እንደሚሄድ ከተስማማሁኝ ሁልጊዜ የማደርገው ዝግጅት ተመሳሳይ ነው። ምክንያቱም የሚያዳምጥ ሰው አለ። ከኔ በንባብ የሚሻሉ፣ ከኔ በትረካ የሚሻሉ፣ ከኔ በእውቀት የሚሻሉ፣ ከኔ በእድሜ የሚበልጡ፣ ከኔ በትምህርት የሚልቁ ሰዎች ናቸው የሚያዳምጡኝ። በዛም ባይሆን ደግሞ ሰዎች አክብረው የተቀመጡት ለማዳመጥ ነው እና ያንን ማክበር አለብኝ ብዬ ስለማስብ በጣም ነው የምዘጋጀው። ያስታውቃል እንደምዘጋጅ። ብዙ መድረኮች ላይ ሰምቻለሁ ወጎችን እና አንዳንድ መድረኮች ላይ ብሰማው ግጥሞችን ነው። በእንደዚህ አይነት መንገድ ግን ወጎች ሲተረኩ አንሰማም። ብዙ ነገር ተጨምሮባቸው የራስሽ ከለር እንዳለባቸው በደንብ ያስታውቃል። እና ህይወት ምሻውን ነው የምናየው፣ ሌላ ሰው አናይም። በራስሽ ከለር ውስጥ ነው የምታልፊው እና ደስ የሚል ስሜት አለው። በጉጉት ጭምር ነው የምንከታተልሽ። ግን ሁሌም እንግዲህ ስራዎችን ሳነብም እኔም እንግዲህ ተርኪዋለሁ ብዬሻለሁ ላደረች አራድ አድማጮች፣ በጣም የሚገርመኝ ሙዚቃዎች ናቸው። ሙዚቃም በተለያየ መንገድ ስታስገባ ይቻለሁ። ለሙዚቃ ያለሽ ፍቅር ምን ያህል ነው? ነው አይገለጽም። መጠኑ ስንት ነው ፍቅራችን ብሏል እንደዛ ብዬ እንመልስ። ጥላሁን ገሰሰ ቁመ መጠኑ ስንት ነው ፍቅራችን ልጠይቅሽ እስቴ ውድ አንቺን ቁመቱ ጥልቀቱና ርዝመቱ ኧረ ምን ያህል ነው ግምቱ? መለስኩት አይደለ? ስለዚህ ግምት የለውም፣ ቁመት የለውም፣ ጥልቀት የለውም፣ ስፋት የለውም የሙዚቃ ፍቅሬ ለማለት ነው። ስላበላሸሁ ግን ይቅርታ መጠየቅ አለብኝ። በጣም ነው የምወደው ሙዚቃ። መዝመን ብችል ደስታዬ ነበር፣ አልችልም። ስለዚህ አንቄ ነው የማስገባው ሙዚቃን ጽሁፌ ውስጥ ማለት ይቻላል። አስገድጄ አንዳንድ ጊዜ ና ጽሁፌ ላይ ተጽዕኖ ያሳድራል። ጽሁፌ በሙዚቃ በጣም ተጽዕኖ ያድርበታል ብዬ አስባለሁ። ትዝታዎቼ በጣም ከሙዚቃ ጋር የተገናኙ ናቸው። ህይወቴ ከሙዚቃ ጋር በጣም የተገናኘ ነው እና በድልድይ አይደለም የሚገናኘው፣ በቃ ተደባልቋል። እንደዛ ነው እና በጣም በጣም ነው የምወደው ሙዚቃ፣ በጣም መገለጽ ከሚችለው በላይ። በቀደም የተገናኘንበት ጊዜ እኔና አንቺ በጣም እየሰማሁኝ ነበር። ስታበላሽ ሲሆን በጥሩ መንገድ ስትሰሪያቸው ከድርሰቶች ጋር ሲዋህዱ አይቻለሁ እና በጣም ነው ደስ የሚለው። እንደው አጋጣሚ ገጥሞሽ ያውቃል? እንደው መዝፈን በሌለብሽ ወቅት ዘፍነሽ ወይ ሙዚቃ አዳምጠሽ የምታውቂበት ጊዜ አለ? በጣም ከባድ ሀዘን ራሱ ደርሶብኝ ሀዘኔን ስሜቴን የማገኘው በሙዚቃ ነው እና በማይፈቀዱ ሰዓቶች ሰዎች እንዴት ሙዚቃ ታዳምጣለች በዚህ ሰዓት ብለው በሾርኒ የሚያዩሽ ሰዓት አለ። በቃ ግራ የሚጋቡበት ጊዜ አለ። እንደውም የሚሸነቁጡሽም ጊዜ አለ። ምን አይነት ስድነት ነው ይሄ? ምን አይነት ብልግና ነው? አንቺ አታፍሪም እንደዚህ የመባልበት ጊዜ አለ። ግን ለእኔ አለማዘን አይደለም ሙዚቃ መስማት፣ ሀዘኔንም የማገኘው በሙዚቃ ውስጥ ነው። አንዳንዴ በተለይ የተለዩ ሰዎችን ብናስብ፣ ለምሳሌ አንድ ሰው በህይወት ተለየን እንበል፣ ያ ሰው የወደው የነበረው ሙዚቃ ስሰማ አብሮኛ ለመሆኑ በጣም ውስጤ ይገባል ና በጣም የማለቅ ሰው ያን ሙዚቃ ስሰማ ነው። ና ምናልባት ያልተለመደ ነገር ሊሆን ይችላል፣ ግን እንደዛ ነኝ እኔ። ራሴን መሆን ስለምወድ ነው ስለምፈልግ ነው። ና እንደዛ አለ። የሙዚቃ ምርጫዬ በጣም ብዙ ሰዎችን ግራ ያጋባል። ጠዋት ሮፍናን ማታ ባህሩ ቀኝ የሚሉኝ ጓደኞች ልኝ ና ወይም ደግሞ ጠዋት ብዙነሽ በቀለን ሰምቼ ከሰዓት በኋላ በቅርብ በጣም እንደው በከፍተኛ ፍቅር እያዳመጥኳት ያለች አዲስ ጸዲ የምትባል ሙዚቀኛ አለች እና ጠዋት ከብዙዬ ጋር እንገሳ ላስበው ምናምንን ስሰማ የድሮ ዘፈኖችን እንቅልፌን ወስደኸው ምናምን ስሰማውል ና ከሰዓት በኋላ ሱሴ ምናምን ስል ታገኘኛለች ከጸዲ ጋር ና እንትን የለውም፣ ገደብ የለውም። የሙዚቃ ምርጫዬ ራፕ ሰማለው፣ ኦፔራ ሰማለው፣ የማሲንቆ ሙዚቃዎችን በጣም ወዳለው፣ የምዕራብ አፍሪካ ሙዚቃ ሰማለው፣ አረብኛ ሰማለው፣ ትግርኛ ነፍሴ ነው፣ ኦሮምኛ በጣም ደስ ይለኛል። እንግዲህ የሙዚቃ ምርጫሽ ብዙ ከመሆኑ የተነሳ እኔ እኮ አሁን ሙዚቃ ልጋብዝሽ ብል የማን ነው ልጋብዝሽ የምችለው? አንዳንድ ጊዜ ወቅት የለውም ሙዚቃ። የሆነ ሰሞን የምታዳምጫቸው ሙዚቃዎች አሉ፣ የሆነ ሰሞን ደግሞ ይሄ ነገር አስጠላኝ ብለሽ የምትታዩ አለ። ከሰሞኑ ማዳምጠው የጸዲን አንድ በጣም ቆንጆ ዘፈን ዘፍናለች በቅርብ፣ እንደውም ጽፌበታለሁ። የሚያስቅ አጋጣሚ ተፈጥሮ ማለት ነው። ጀመሮ ደግሞ ውፋ ምናምን የምትልበት ዘፈን አለ እና እሱ ላይ እሱን ዘፈን ቢሮ
እየሰማው እስቲ የሆነ ስራ እየሰራው ነበር ከጣም ከባድ ስራ እየሰራው ሁለት ሳምንት በፊት እንደዚህ ነውና እስቲ ሙዚቃ ልስማ ምናምን ብዬ የእንት ነው የአርትዖት ስራ እየሰራው ነው አሰልቺ ነው የአርትዖት ስራ ብዙዎቻችሁ እንደምታውቁትና አስቆይ ትንሽ ደሞ ለራሴ እንትልስት ረፍት ልስጥ ብዬ ጀመረው ደሞ ፋን ከፍቼ ከፍ አድርጌ በሬ ጋር በብብሏል መስኮት ወደዛ አለ ከመስኮቱና በሩ በተቃራኒ ቦታ ነው ያሉት ስለዚህ ወደ መስኮቱ ወደ ውጪ ማየት ከፈለግሽ ጀርባሽን ለበሩ መስጠት አለብሽ እንደዛ ነው አቋቋሚ ሻይጃለሁ እየደነስኩ ነው ጸድ እየዘፈነች ነው ደመሮ ደሞ ፋ ያልኩኝ ዘፍናለሁና ደሞ ጣቱ ሊጠቁም መጣምና ሚል ግጥም አለ ሁሉ ጊዜ ሰበብ አያጣ ምን ለመክሰስ እንዲህ አይነት ነገር ነውና እያልኩኝ የሆነ ጀርባሽን ክብድ ይለኛል ጀርባሽን ከፈፍ ሚልሽ ነገር አይደለ በሩ ሲከፈት አልሰማሁም ገርበብ ብሏል እንደተነጋገር ነው ኡፋ ይያልኩኝ ጀመሮ ደሞ ኡፋ ደሞ ሰለቸኝ አሁንስ ኡፋ ምናም ይያልኩኝ ስዞር አለቀይቁ እና በአጋጣሚ እንግሊዝኛ ብቻ የሚናገር ሰው ነው አማርኛ ስለማይረዳ እግዚአብሔር ወጣኝና ስለሱ ነበር የሚመስለው ከዛ ምንድነው ናም ሲለኝ አይ ረፍት እየወሰድኩ ነበር የማ ሙዚቃ ነው እንደዚህ ተባለ ሌላ ወሬ አውርተን እንትን አለንና አሁን አስቢው አማርኛ የሚያዳምጥ አለቃ ቢሆን ኖሮ ችግርሽ ምንድነው ከሚባል ጀምሮ